በአፋር ክልል ደቡብ ምስራቅ ኤርታሌ በመጠኑ የሚሁን በስፋቱ ከዚህ ቀደም ከነበረው የሚበልጥ አዲስ እሳተ ጎሞራ መፈጠሩ ተነግሯል ርዝመቱ ከ5 ኪሎ ሜትር የሚሸፍነው አዲሱ የኤርታሌ እሳተ ሳተ ጎሞራ ሀይቅ ከዚህ ቀደም ከነበረው የኤርታሌ እሳተ ሳተ ጎሞራ ስፍራ 3 ኪሎ ሜትር ዝቅ ብሎ ይገኛል አዲሱ የኤርታ ላይ ሳተ ጎሞራ በብዛት አለም አቀፍ ጎብኚዎች እየሳ በመሆኑም ተነግሯል እሳተ ጎሞራው ከ1 ኪሎ ሜትር ገደማ ርቀት ላይ በመሆን መመልከት እንደሚቻልም ነው የተነገረው የኤርታ አዲሱ እሳተ ጎሞራ በሰውም ሆነ በአካባቢ ላይ የከፋ ጉዳት የማስከተል አቅም ማጋጠም እንደሌለው የአዲስ አበባ ዩኒቨርሲቲ አስታውቋል የኤርታ ላ ሳተ ጎሞራ ትዕይንት በአለም አስደናቂ በመሆኑ በርካታ ዘጋቢ ፊልሞች ተሰርተውበታል በሌላው የዓለም ክፍል የሚፈጠር ሳተ ጎሞራ ከፈነዳ በኋላ ጥቂት ጊዜ ቆይቶ የሚከስም ነው የኤርታ ትዕይንት ግን ከዓለም የተለየ የሚያደርገው ለረጅም ጊዜ መቆየቱ ነው በኤርታ ቅርብ ርቀት ላይ የታየው አዲስ ሳተ ጎሞራ እስካሁን በሰውም ሆነ በንብረት ላይ ምንም አይነት አደጋ ለመፍጠሩ ተገልጿል በአፋር ክልል የሚገኘው ዳሎል ከዓለማችን ከባረ ወለል በታች 430 ጫማ ወይም 130 ሜትር ዝቅታ ላይ ያለ ለ ስፍራ ነው ከአዲስ አበባ 950 ኪሎ ሜትር ርቀት ላይ የሚገኘው ዳሎል ከዓለማችን ዝቅተኛ ቦታ መሆኑ ይነገርለታል። ዳሎል ከዝቅተኛ ስፍራነቱ ባለፈ ግን ከፍተኛ የጨው ክምችት ያለበትና የአሞሌ ጨው ንግድ በግመል የሚካሄድበት ስፍራ ነው ከፍተኛ የፖታሽ ክምችት እንደሚገኝበትም ይነገራል የፖታሽ ክምችቱም በየጊዜው በሚቀያይራቸው ቀለማት አሸብርቆ የሚታይ የዓለማችን ልዩ ስፍራ እንደሆነ ይታወቃል ሲል የዘገበው ነው